ሰላም ተማሪዎቼ እንደምን ቆያችሁ? እንዲሁም ለዚህ ቻናል አዲስ የሆናችሁ እንዴት ናችሁ? ትምህርቱን ከመጀመራችን በፊት ማስታወሻ ብትይዙ ተጠቃሚ ትሆናላችሁ። እንዲሁም ይህን ቪዲዮ ላይክ በማድረግ ብትጀምሩ ዩቲዩብ መማር ለሚፈልጉ ለብዙ እህት ወንድሞቻችን እንዲያደርስ ያደርጋል። ትምህርቱን እንጀምራለን። መልካም ቆይታ። ዛሬ በጣም ቀላል ከሆኑ ንግግሮች ነው የምንጀምረው። እነዚህን ንግግሮች አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ነገር ግን የማታውቁት ብትኖሩ መማር አለብን ብዬ ስላሰብኩኝ ነው። የመጀመሪያው ንግግር ኦኬ ኦኬ፣ እሺ። የስ የስ፣ አዎ። ኖ ኖ፣ አይ ወይም እምቢ። ሄሎ፣ ሃይ፣ ሄይ። እነዚህ ሶስቱም ሰላም የሚል ትርጉም አላቸው። ባይ ባይ፣ ቻው። ዋይ ዋይ፣ ጥያቄ ነው። ለምን? ዋት ዋት፣ ምን? ዌር ዌር፣ የት? ዌን ዌን፣ መቼ? ሃው ሃው፣ እንዴት? ዋት ድ ዩ ሚን ዋት ድ ዩ ሚን ዋት ድ ዩ ሚን፣ ምን ለማለት ፈልገ ነው ወይም ፈልገሽ ነው። ዌር ኢዝ ዘ ቶይለት ዌር ኢዝ ዘ ቶይለት ዌር ኢዝ ዘ ቶይለት፣ መጸዳጃ ቤቱ የቱ ጋር ነው? ሃው ዋዝ ዩር ዴይ ሃው ዋዝ ዩር ዴይ ሃው ዋዝ ዩር ዴይ፣ ቀንህ እንዴት ነበር ወይም ቀንሽ እንዴት ነበር? ሁ ዲድ ዚስ ሁ ዲድ ዚስ ሁ ዲድ ዚስ፣ ማን ነው እንዲያደረገው? ድ ዩ ኒድ ኤኒቲንግ ድ ዩ ኒድ ኤኒቲንግ ድ ዩ ኒድ ኤኒቲንግ፣ የምትፈልገው ነገር አለ ወይም የምትፈልጊው ነገር አለ። ካን ዩ ኩክ ካን ዩ ኩክ ካን ዩ ኩክ፣ ማብሰል ትችላለህ ወይም ማብሰል ትችያለሽ። ካን ዩ ስዊም ካን ዩ ስዊም ካን ዩ ስዊም፣ መዋኘት ትችላለህ ወይም ትችያለሽ። ካን ዩ ዳንስ ካን ዩ ዳንስ ካን ዩ ዳንስ፣ መደነስ ትችላለህ ወይም ትችላለሽ። ካን ዩ ሲንግ ካን ዩ ሲንግ ካን ዩ ሲንግ፣ መስፈን ትችላለህ ትችላለሽ። አር ዩ ሃንግሪ አር ዩ ሃንግሪ አር ዩ ሃንግሪ፣ ርቦሃል ርቦሻል። አር ዩ ማድ አር ዩ ማድ አር ዩ ማድ፣ ተናደሃል
ተናደሻል ወይም ተበሳጭተሃል። Are you happy? Are you happy? Are you happy? ደስተኛ ነህ? ደስተኛ ነሽ? Are you sad? Are you sad? Are you sad? ከፍቶሃል ወይም አዝነሃል? አዝነሻል? ከፍቶሻል? Are you coming? Are you coming? Are you coming? እየመጣህ ነው? እየመጣሽ ነው? Fix it. Fix it. Fix it. አስተካክለው ወይም አስተካክዩ። Talk to me. Talk to me. Talk to me. አውራኝ ወይም አውሪኝ። Be with me. Be with me. Be with me. ከኔ ጋር ሁን ወይም ሁኚ። Never mind. Never mind. Never mind. እርሳው እርሹ። Do it later. Do it later. Do it later. በኋላ ስራው ወይም ስሪው። Wipe your tears. Wipe your tears. Wipe your tears. እምባህን ጠረግ እምባሽን ጠረጊ። Blow your nose. Blow your nose. Blow your nose. ተናፈጥ ወይም ተናፈጪ። Clean the toilet. Clean the toilet. Clean the toilet. መጸዳጃ ቤቱን አጽዳ ወይም አጽጂው። Wear clean clothes. Wear clean clothes. Wear clean clothes. ንጹህ ልብስ ልበስ ወይም ልበሽ። Not bad. Not bad. Not bad. መጥፎ አይደለም። You did well. You did well. You did well. ጥሩ ሰርተሃል ወይም ሰርተሻል። You first. You first. You first. ቅድሚያ ላንተ ወይም ቅድሚያ ላንቺ። Ladies first. Ladies first. Ladies first. ቅድሚያ ለሴቶች። Let me in. Let me in. እዚህ ጋር ቴን አንጠራውም። Let me in. አስገባኝ ወይም አስገቢኝ። Let's go to the market. Let's go to the market. Let's go to the market. ወደ ገበያ እንሂድ። Let's begin. Let's begin. Let's begin. እንጀምር። Let's pray. Let's pray. Let's pray. እንጸልይ። Let's eat. Let's eat. Let's eat. እንብላ። It's beyond my capacity. It's beyond my capacity. It's beyond my capacity. ከአቅሜ በላይ ነው። It's because of you. It's because of you.
It's because of you. በአንተ ምክንያት ነው ወይም በአንቺ ምክንያት ነው። I was outside. I was outside. I was outside. ውጭ ነበርኩኝ። I work here. I work here. I work here. እዚህ ነው የምሰራው። I need a break. I need a break. I need a break. እረፍት ያስፈልገኛል። I beg your pardon. I beg your pardon. I beg your pardon. ምን አልከኝ ወይም ምን አልሽኝ? We have to try. We have to try. We have to try. መሞከር አለብን። The shop is open. The shop is open. The shop is open. ሱቁ ክፍት ነው። The shop is closed. The shop is closed. The shop is closed. ሱቁ ዝግ ነው። ለዛሬ የነበረንን ትምህርት እዚህ ላይ እናበቃለን። በሌሎች ቪዲዮዎች በድጋሚ እንገናኛለን። እስከዛው ሰላም ቆዩ።